ሰላም እንደምናርፍዳቸዋል ውድ የአርትስ ኦንላይን ቤተሰቦቻችን የዕለተ ቀዳሜ አርትስ ዜናዎቻችንን ይዘንላችሁ ቀርበናል ተከታተሉ በአዲስ አበባ 6 ኪሎ አካባቢ በሚገኘው አንበሳ ግቢ ፓርክ ውስጥ አንድ አንበሳ ብቻ ቀርቷል ተባለ የአዲስ ዙ ፓርክ ማዕከል ዋና ዳይሬክተር አማካሪ አቶ ተስፋ ቅጅራ ለይዚያ እንደተናገሩት በግቢው የነበሩ አንበሶች ቁጥር ሊመናመን የቻለው አንበሶቹ በመዲናዋ በሚገኙ ሌሎች ፓርኮች በመዘዋወራቸው ነው ከግቢ አንበሶች መካከል አራቱ በቅርቡ ተመርቆ ለአገልግሎት ክፍት ወደ ሆነው የፒኮክ መናፈሻ አዲስ ዙ ፓርክ መዘዋወራቸውን ገልጸዋል ሌሎች ሶስት አንበሶች ደግሞ ወደ አንድነት ፓርክ ተዘዋውረዋል ብለዋል አንበሶቹ የተዘዋወሩት ፓርኮቹ ለአንበሳ ተፈጥሯዊ ባህሪ ምቹ ሆኖ በመገንባታቸው እንደሆነ ማብራርተዋል ወደ ፓርኮቹ ከተዘዋወሩት አንበሶች መካከል አንዱ በእድሜ መግፋት ምክንያት መሞቱንም ጠቁመዋል አቶ ተስፋ ተጨማሪ አንበሶችን ወደ ማዕከሉ ለማምጣት የተለያዩ ስራዎች እየተከናወኑ መሆኑን ገልጸው ከተለያዩ የሀገሪቱ አካባቢዎች አንበሳ ለማስመጣት እንቅስቃሴዎችን መጀመሩን ተናግረዋል ከዚህ ከቀጣዩ አመት ጀምሮ በማዕከሉ የተሻለ አገልግሎት ለመስጠት እየተሰራ መሆኑን ያብራሩት በጅማ ዞን ኖኖ ቤንጃ ወረዳ በደረሰ የመብረቅ አደጋ የአራት ሰዎች ህይወት ማለፉ ተሰማ በወረዳው ኢልፈታ ቀበሌ ትናንት አስር ሰዓት አካባቢ የጣለውን ከባድ ዝናብ ተከትሎ በደረሰ የመብረቅ አደጋ ነው በእርሻ ላይ የነበሩ አራት ሰዎች ህይወታቸው ያለፈው ተብሏል ህይወታቸው ካለፉ ሰዎች በተጨማሪም አንድ ሰንጋ መሞቱን የወረዳው የመንግስት ኮሚኒኬሽን ጽፈት ቤት ጠቅሶ ፋና ዘግቧል ሰዎቹ በምን አይነት ሁኔታ ላይ ሆነው የመብረቅ አደጋ እንደደረሰባቸው ዘገባው ያለው ነገር የለም የቁልቢ ገብርኤል በዓለ ንግስ ያለ ምንም የጸጥታ ችግር እንዲከበር ዝግጅት ማጠናቀቁን ፖሊስ አስታወቀ የቁልቢ ቅዱስ ገብርኤል በዓለ ንግስ ያለምንም የጸጥታ ችግር ና የትራፊክ አደጋ እንዲከበር አስፈላጊውን ቅድመ ዝግጅት ተጠናቆ ወደ ስራ መግባቱን የድሬዳዋ ፖሊስ አስታውቋል በዓለ ንግሱ ሰላማዊ በሆነ መልኩ እንዲከበር ለማስቻል ለሁሉም አስፈጻሚ አመራር ና አባላት እንዲሁም አጋሽ ተቋማት በቂ ግንዛቤ እንዲጨብጡ ከማድረግ ጀምሮ ሌሎች የቅድመ ዝግጅት ስራዎች መሰራታቸው ተነግሯል ባሉ ያለምንም የጸጥታ ችግርና የትራፊክ አደጋ በሰላም ተከብሮ እንዲያለፍ ለማስቻል በስውርና በግልጽ የሰው ኃይል በመመደብ ወደ ስራ መገባቱ ነው የተገለጸው ከባሉ ጋር ተያይዞ ወደ ከተማ የሚመጡ እንግዶች ራሳቸውን ከተለያዩ የስርቆትና ሌሎች መሰል ወንጀል ድርጊቶች መጠበቅ እንዳለባቸው የከተማዋ ፖሊስ አሳስቧል እንግዶች የተለያዩ አጠራጣሪ ጉዳዮች ሲያጋጥማቸውም ወዲያውኑ ለፖሊስ ጥቆማ መስጠት ይገባል ሲል ፖሊስ ጥሪ ያስተላልፏል በመቶዎች ለሚቆጠሩ ጋንዳውያን ሀሰተኛ የኮቪድ ክትባት ተሰጥቷል ተባለ ኡጋንዳ ከአራተኛው ዙር የኮቪድ-19 ወረርሽኝ ስርጭት ጋር ተያይዞ የሚከሰቱ ከፍተኛ ችግሮችን በመዋጋት ላይ እየጣረች ባለችበት ሰዓት ባለፈው ወር እውቅና ካላገኙ አካላት በኩል ቢያንስ 800 ያህል ሰዎች የሐሰት የኮቪድ-19 ክትባቶችን ወስደዋል ተብሏል ሐሰተኛ ክትባቶች የተላለፉት ደግሞ በምስራቅ አፍሪካ ሀገራት ውስጥ የኮሮና ቫይረስ ገዳይነት በከፍተኛ ቁጥር እየተመዘገበ በነበረበት የግንቦትና ሰኔ ወራት ወቅት ሲሆን በየቀኑ ወደ 1700 የሚሆኑ ሰዎች ሰዎች በቫይረሱ መያዛቸው የሚመዘገብበት ጊዜ ነበር የክትባቱ ጥረት ባለበት ወቅት አጭበርባሪዎች የክትባት ክፍያ ለመክፈል የሚፈልጉ ሰዎችን ጨምሮ የኮርፖሬት ሰራተኞች ላይ ያነጣጠሩ መሆናቸውን በፕሬዝዳንቱ ስር ተቋቋመው የጤና አገልግሎት ቁጥጥር ክፍል ዳይሬክተር ዶክተር ና ማራ ገልጸዋል ዶክተር ናማራ ለአጀንስ ፍራንስ ፕሬስ እንደገለጹት ገንዘብ የማግኘት ዓላማ ያላቸው አንዳንድ ስግብግብ ግለሰቦች ህዝቡን በሐሰተኛ የኮቪድ-19 ክትባል ልምምድ ብለዋል በማጭበርበር ድርጊት ላይ የተሳተፉ ሁለት የህክምና ባለሙያዎችን በቁጥጥር ስር አውለናል ያሉ ሲሆን አንድ ሀኪም ደግሞ በስደት ላይ ይገኛል ብለዋል የሐሰተኛ ክትባቶችን እንዲወስዱ የተደረጉ ስምምቱ ያህል ሰዎችን ምንም አደገኛ ነገር እንደሌለ ስለሚያመላክቱ ሊደናገጡ አይገባም በማለት አንዳንዶች ውሃ እንደነበሩ ዳይሬክተሩ ተናግረዋል አጭበርባሪዎቹ በሐሰተኛ ክትባቶች ከ25 እስከ 120 የአሜሪካን ዶላር ከህዝብ ይቀበሉ ነበር የተባለ ሲሆን የሀገሪቱ ጤና ጥበቃ ሚኒስቴር ሮብለት በመንግስት በተመረጡ የክትባት ቦታዎች ላይ ነጻና ተቀባይነት ያላቸውን የኮቪድ-19 ክትባቶችን እንደሚሰጥ አስታውቋል ይዘንላችሁ የቀረብ ነው የአርት ዜናዎቻችን መስሉ ነበር ብሩክ ዳዊት ተገኝ አብሬያችሁ ቆየው መልካም ቀን